تذكرناها لزيون صوب تذكرناها لزيون وستعفلاق بابلونية نبن وبكينة. بقرب زمن يبيت كريستياناتشن تاريخ وستقوله يسبكة وانجيلنا የሐዋርያት ተልእኮ በመፈጸም ከመታወቁት መካከል ብፁዕ አቡነ ጎርጎሮስ ቀዳሚ ስፍራ ይዛሉ ብዬ አምናለሁ። ብፁዕነታቸው ከሰሯቸው ስራዎች ውስጥም ለኔ ከሚያስገርሙኝ አንዱ ታሪክ አስቀድሜ በዚህ እርስ ጥያቄ እንዳቀርብ ያደረገኝ ሁለተኛውን አስከትላለሁ። ብፁዕነታቸው በአንድ ወቅት በዓለም አብያተ ክርስቲያን ህብረት ለመሳተፍ ወደ ኖርዌይ ይሄዳሉ። አንድ ቀን ካረፉበት ሆቴላቸው ሲወጡ የመዋኛ ገንዳው ከመዋኙ ውስጥም አንድ አበሻ መልክ ያለው ሰው አይናቸው ውስጥ ይገባል። ቀረብ ብለው ሲመለከቱ አንዲት ወጣት ኢትዮጵያዊ መሆኗን ሰላምታ በመስጠት ያረጋግጣሉ። ከዚህም እዚህ ቦታ እጠብቅሻለሁ ወጥተሽ ልብስሽ ለብሰሽ ነይ ይሏታል። ጳጳስ በቅርብ አይታ የማታውቀው እቺ ኦርቶዶክሳዊት ኢትዮጵያዊት እንደታዘዘችው ወጣቷ ልብሷን ለብሳ ከፍርሃት የተነሳ እየተንቀጠቀጠች ወደ ብፁዕነታቸው ተቀርባለች። እርሳቸውም ባርከው አረጋግተው ምን ያህል ክርስቲያኖች በከተማዋ እንዳሉ ጠይቀው ትንሽም ቢሆን እርሱን የማሰባሰብ ሥራ ይሰጧታል። ከዚያም የፖስታ አድራሻዋን ተቀብለው በደብዳቤ ስብከትና ማጽናኛና ማበረታቻ እየሰጡ በማህበር እንዲሰበሰቡ ያደርጋሉ። ከዚያም ቀስ በቀስ አድጎ ቤተክርስቲያን ለመሆን በቃ። አቡነ ጎርጎሮስ ማለት እንዲህ ያሉ ለመዝናናት ብለው ዋና ላይ የነበረችውን አንዲት ወጣት ጠርተው በደብዳቤ አስተምረው ቤተክርስቲያን ለማቋቋም የሚተጉ አባት ነበሩ። በረከታቸው በእውነት ይድረሰንና ለዛሬ ጥያቄ ምክንያት የሆነብኝ ደግሞ በለንደን ከተማ በካርቢያን ደሴት ተወላጅ የተቋቋመችውና በአሁኑ በእንግሊዘኛ ቋንቋ አገልግሎት የሚሰጡን የለንደን ጸራጽዮን ቅድስት ድንግል ማርያም ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። ይቺ ቤተክርስቲያን ለመቋቋም የአቡነ ጎርጎሮስ ድርሻ ከፍተኛ ነው። በምድር አውሮፓ ህዝበ ክርስቲያን አሰባስበው በእንግሊዘኛ አገልግሎት መስጠት የጀመሩት አራት ያህል አገልጋዮችን ወደ ዝዋይ አምጥተው ለአንድ አመት አሰልጥነው ትምህርት ሃይማኖትና ስርዓተ ቤተ ክርስቲያንን ብቻ ሳይሆን ስርዓተ አምልኮንም ጨምሮ አሰልጥነው ልከው እነርሱም ብዙዎች መጻሕፍትን በሀገራቸው ካሉት አገልጋዮች ጋራ ወደ እንግሊዘኛ ቋንቋ በመተርጎም አገልግሎታቸውን መስጠት ጀመሩ። አገልግሎታቸውን እያሰፉ ህዝቡንም በተለይ ኢትዮጵያውያንን እየጨመሩ ሲሄዱ እነርሱ ለእንግሊዘኛ አገልግሎት ብቻ አቋቁመው የመጀመሪያውን ለኢትዮጵያ አስረከቡ። እነዚህ ወንድሞቻችን የአማኞቹን ቁጥር ከመቶ የማይዘሉ ቢሆንም ላለፉት 40 ዓመታት በትጋትና በጽናት ሲያገለግሉ ቆይተው የዛሬ 40 ዓመት አካባቢ በለንደን ምድር ባለም እጅግ ውድን ከሆኑ ሶስት ከተሞች አንዱ በሆነችው ቦታ ገዙ። ቤተክርስቲያናቸውን ለማነጽም ጥረት አደረጉ። ነገር ግን ተደራራቢ ፈተናዎች ገጠማቸው። እነሱንም በማስተናገድና የገንዘባቸውን በማዋጣትም ግንባታው ሳይገፋ አቅማቸው ተዳከመ። በለንደን ያሉ ሀበሾችም መለስተኛ ድጋፍም ባይነፍጓቸውም በቂ አድርገዋል ማለት አይቻልም። እውነት ለመናገር እንዲህ ያለ ጥያቄ ወይም ቻሌንጅ እኔም ይዤ መጥቼ አላውቅምና አሁን ደግሞ በመላው ዓለም ላላችሁ ክርስቲያኖች ይህን ጥያቄ ወይም ቻሌንጁን ይዤላችሁ መጥቻለሁ። በእውነት ቤተክርስቲያን አንድ በመሆኗ የምናምን በውጭ ዓለም የምንኖር ሁሉ አነሰም በዛም ሳንል በለንደን ምድር ቁማ ቀረች ልትባል ለደረሰችው አጥቢያችን የሚቻለንን ሁሉ እንድናደርግ እጠይቃለሁ። ድጋፍ የውጭ ሀገር ካርድም ያላችሁ በኢትዮጵያም የምትኖሩ ሁሉ ይመለከተናል። ወቅቱ ትርፋት የሚሰራበት ወደ እግዚአብሔር የምንቀርብበት ስለሆነ ለነዚህ ወገኖቻችን አጥቢያ የሚቻለንን በማድረግ ቤተክርስቲያኗ የእኛ መሆኗን ማመናችንን እናሳያለን። ሲሆን በአባቶችና በመታከብራቸው አገልጋዮች ስም ያገለግላችሁ ሁሉን ለነዚህ ወገኖቻችን ያለንን ፍቅርና ሐሳብ እንድታሳዩ እመኛለሁ። በተዘጋጀው የገቢ ማሰባሰቢያ ሁሉ በመጠቀም
ያለብንን የክርስትና ግዴታችንን እንወጣላለን። የዛሬን እዚህ ላይ አበቃው። አንዲት ቤተክርስቲያን እናምናለን ያላችሁ እስኪ ሁሉም ሰው በእያለበት ይደርስ ዘንድ ማጋራታችሁን እስኪ ነያችሁ። ከመምህር ዲያቆን አድማሱ ገጽ ላይ የተገኘ ነው። አፋይ ማርያም ልጅ ነበርኩኝ። ሻሎም። እግዚአብሔር ጽዮንን በመንግስቱ መርጧታልና ማደሪያው ትሆነው ዘንድ ወዷታልና ጽዮን ሆይ እናታችን ቅድስት ድንግል ማርያም ጽዮን ሆይ እናታችን ቅድስት ቤተ ክርስቲያን አንቺን ብረሳገኛችን ድርሳ